አልናገርም። ይሄ ለአንተ ምን አይነት ስሜት እንደማይሰጥ አውቃለሁ፣ ግን እባክህ ልትረዳ ሞክር። በቃ ከዚህ ቤት እንድትሄድ አልፈልግም። ከአንተ እየራኩ የነበረው ለዛ ነው በቃም ብዬ የነበረው። አሁንም በድጋሚ እየዋሸሽኝ ነው። ምንም ሳላውቅ ራሴን ጥፋተኛ ያደረግኩ ነበር። ደካማ ነበርኩ። ቀለበቱን እንዳይፈጠር ማድረግ አልችልም ነበር። ስለዚህ እንደዛ ብዬ ከአንተ ሸሸው። ግን ቢሆንም ምንም ቃል አልተናገርሽ ነበር ፈሪሃ። በቃ አልሽ፣ ምንም ቃል አልተናገርሽም። በዛ ምክንያት ስንት ነገር እንዳሳለፍኩ አታውቁም ኢሚር። በምንም ነገር ጥፋተኛ ብታደርገኝ፣ በቀለበቱ ግን ጥፋተኛ ነሽ ልትለኝ አትችልም። ስማኝ ኢሚር፣ የህይወቴ ትልቁ ፍራቻ የነበረው በቃ ዝም በይ። ሁሌም ፍራቻሽ አለ ፈሪሃ። ኢሚር እባክህ፣ ሁሌም የኛ ነገር አንድ ነው፣ አይሰለችህም አውቃለሁ። ሰውየው ማን ነው ብዬ ጠይቄሽ ነበር። አሁንማ ሁሉም ነገር እየገባኝ ነው። ይሄ ነገር አይገባኝም። አንተም ብትሆን ምን እያሳለፍኩ እንደነበር አታውቅም ፈሪሃ። ሂጂ አሊድ ፈሪሃ፣ ሂጂ አልኩሽ። አይ ይህን ነገር እንዳልናገር ማድረግ አችልም። ሂጂ አልኩሽ፣ ውጪ። Thank you.
በቃ ተነሽ እንሂድ፣ የሆነ ሰው ያየናል። የእውነቴን ነው፣ ደስ አይልም። ነይ ቢወጣ እንኳን እዚህ ታዋሪዋለሽ እንዴ? ምንድን ነው እዚህ የምጠብቁት? አትሄዱም እንዴ? ምንድን ነው አታካብድ፣ እንሄዳለና ፈሪያ፣ አየሽ መኪናውን እንኳን ማስቆም አልቻልሽም። ሳይር፣ በጣም ፈጣን ነሽ ካንሱ። እንዴት ማለት? ትናንትና ማታ ዝም ብዬ በበሩ ስር ፎቶ ነው ያስገባሁት። ምን ተፈጠረ? ይህን ልነግርሽ ነው የመጣሁት ውዴ። ኤሚር ከሁላችንም በላይ ፈጣን ሆኖ ተገኝቷል። ልክ ፎቶን ሲያዩ ፈሪያን እስኪበቃት ድረስ ሰደቧት። እና ይሄ ማለት ልጃችን ማታ ማታ ተደብቃ ቤቱ ትሄድ ነበር ማለት ነው። ኦ ያሳዝን ነበር። እስከ ጠዋት ድረስ አይኗ እስኪፈርጥ ድረስ እያለቀሰች ነበር ያደረችው። አሁኑኑ ትምህርት ቤት ሄጄ ኤሚርን ማግኘት አለብኝ። እሺ በቃ አንቺ ግቢ። መልካም ቀን። መልካም ቀን። ማታ ቤት አገኘዋለሁ። አመሰግናለሁ። ቆይ ለምን? ኤሚር ከዛ ቤት ሊወጣ ነው። ምን? እንዴት? አሁን ደግሞ ምን ብለሹ ነው? ከቤት ሊወጣ ነው። ከፊት ይዞር በይልኝ። ቆይ አንዴ፣ ኤሚርን እየፈለግሽ ነው አይደል? አሁንም ለማብራራት እየሞከርሽ ነው። ትንሽ አታፍሬ? አዎ፣ ያን ያህል ራስሽን ታምኛዋለሽ። ሁሉንም ውሸትሽን የረሳውና ይህንም የሚረሳልሽ መስሎሽ ነው አይደል? ፎቶን አንቺ ነሽ አይደል የሰጠሽው? ስሚ ፈሪያ፣ ዝም ብትይ በጣም ይበጅሻል። ኤሚር፣ ኮራ ያለው ነገር እውነት ነው? የምር ልትወጣ ነው? ፎቶውን እሷ ናት አይደለ? አዎ፣ ፎቶውን ልካልሃለች። ምን እየተፈጠረ ነው? አሁኑኑ ንገሪኝ። ቆይ አንቺ ግን ያንን ቀለበት ያደረግኩት በግድ እንደሆነ አታውቂም? ከዛ በኋላ ምን እንደተፈጠረ አታውቂም?
ኤሚር ፎቶ ሊላክችልኝ እሷ ናት። ፈሪያ በቃሽ። አይገባህም እንዴ? እሷ ናት አልኩ እኮ። ማን ይስካሽ? ያደረገች አውቅ ነበር፣ ግን አንድ ላይ እንደነበራችሁ አላውቅም። እውነቴን ነው። ሁሉንም ውሸቷን ደብቃ እኔን ጥፋተኛ ታደርጋለች። ኤሚር፣ እዛ ስለነበርክ በጣም ደስ ብሎኛል። አንተ ባትኖር ኖሮ ሌላ ነገር ታደርገኝ ነበር። እኔ እንደ ሌላ ሰው አይነት አይደለሁም። ለዛ ነው እየወጣ ያለው። ከዚህ ጋር ምን አገናኘው? ዝም ብዬ ነው እና የሚያስቸኩለኝ ነገር የለም። የሚቀጥለው ቅዳሜ ቤቶች ነው ያለው። እኔ የምልሽ ግን አረፈደብሽ? እሺ በቃ ቻው። ለምን በደንብ አትመለከታትም? በአስተያየት ልሰብራት ትችላለህ። ምን ፈሪሃን ወይንም ስሜትን ማፍረስ ትፈልጋለህ? አዝራ ሞሻልልኝ። እሺ፣ አሁን እነዚህ ነገሮች ውስጥ ለምን ጣልቃ እንደምገባ ትነግረኛለህ? ለአንተ ስለማስብልህ እኮ ነው። ልክ ነሽ። የምትናገረው ነገር እውነት አለው፣ ግን ይኸውልህ፣ ላግዝህ አልችልም። እውነቴ ነው፣ ማገዝ አልችልም። ይሄ እንደሚያስጨንቀኝ እንዴት አውቅሽ? እንዴ ለምን እንደዚህ ትላለህ? እኔ እኮ እዚህ ትምህርት ቤት ውስጥ ነው የምማረው አይደል እንዴ? እና ደግሞ ዶርም ውስጥ ነው የምኖረው። አንተ ደግሞ ኤሚር ሳራፎግሉ ነህ። በዛ ላይ እነዛ ሴቶች ስለአንተ ማውራት ይፈልጋሉ። ሁሉም ሴቶች ፈሪሃ መሆን ይፈልጋሉ። አንተ በምንም ነገር ተጣልተህ አታውቅም። አይደለም ለእነዛ ሴቶች ቀርቶ ለምትነዳው እንኳን መኪና ግድ አይሰጥህም። ከዛ ደግሞ ያቺ ሴት
በህይወት የተገረምክላት የመጀመሪያ ሴት ናት። እሷ ነች ብዬ አስባለሁ። እውነቴን ነው አይደል? ሰኒም አዎ፣ ቤት ነኝ እማዬ። እሺ፣ አንቺ ማድረግ የሚያስፈልግሽን አድርጊ። የት ነች? ማን? ሳይር ፈሪያ ላይ ናት። ምን እየሆነ ነው? መሬት ይውልወል። እሺ ነበርሽ አይደል? ምንድን ነው ነገሩ? ካንሰር የተባበርሻት አንቺ ነሽ። ምን ማለትሽ ነው? አልገባኝም። እኔ እዚህ መስራት ነው ስራዬ። ለዚህ ምንድን ነው ያገኘሽ? ቆይ ምን አገኘሽ? አሁንስ የእውነት እያበርሽ ነው አንቺ ልጅ። ምንድን ነው አንቺ አልነበርሽ እንደ ራስሽን ከሰው በላይ ስታደርገ የነበረው? አንተን አልፈልግም የሚሄር፣ የአንተን ቀለበት አልፈልግም የሚሄር። ሁለታችሁም ከዚህ በኋላ ለዚህ ዋጋ ትከፍላላችሁ። ሁለታችሁም አይቀርላችሁም። እሺ እሺ። እኔ ወርቅ የምትጥሎ አንድ ዶሮ ገድዬብሻለሁ እና ለዛ መክፈል አለብኝ? እና አንቺ እንደዚህ አማጋጅ ሴት ስለሆንሽበት እንዴት ነው የምትከፍይው? እኔ ታች ስደርስ ምን ብለሽ መልስ እንደምትሰጭ ታያለሽ ፈሪያ። አቤት። አቶ ኦናል እዚህ ነው እመቤት። ይቅርታ ግን እኔ አሁን አልችልም። ሲመቸኝ እንደምደውልለት ንገሪው። መልእክት ካለው ያስቀምጥልኝ። ወይዘሮ ሳኔም አሁን ስራ ላይ ነች፣ ትደውልላለች። እንደዛ ነ። እሺ፣ መልካም ቀን። እንደዛ ነው ወይዘሮ ሳኔም። እና መጫወት ትፈልጊያለሽ? እንጫወት። እንደውም ከተጫወቱ ቆይቻለሁ፣ በጣም ናፍቀሽኛል። ከአንድ የሰማችሁት ዜና አለ እንዴ? ምን ማለት ነው? የት እንዳለች ታውቃለች እንዴ? እኛም ልንጠይቅህ ነበር፣ ስልኳ ጠፍቷል። እናቷ ውጭ ሀገር ነው ያለችው እና ሰራተኛዋ ደግሞ የት እንዳለች አታውቅም። ይሁን የሆነ እሳት መምጣቱ አይቀርም። ወደ ሆስፒታል እንጂ ተነሽ። አይሆንም፣ አክስቴ እስክትመጣ ድረስ ከዚህ የትም አልነቃንቅም። ፈጣሪ ትዕግስቱን ስጠኝ እንዳለ ብድ ብቻ። ፈሪያ፣ እች ሴትዮ እርጉዝ ናት። ምን ተፈጠረና ነው የወደቀችው? እኔ እንዴት ነው ማውቀው? አክስቴ እኔ ንገሪያት፣ ከእኔ ጋር ተጣልተሽ እንደነበረና ከዛ ደረጃው ላይ እንደገፈተርሽ ንገሪያት። ምንድን ነው የምታወሪው? የምን መግፋት ነው? በሩን ክፈች። ሂጅ። ምን እያልሽ ነው ማሪ? የእኔ ቆንጆ ሳይር ልጄ፣ ማን ነው እንደዚህ ያደረገሽ? ፈሪያ ነች አክስቴ። እሷንች ደረጃው ላይ ገፈተረች። ዱ አንቺ ባለጌ፣ አሁን መግፋት ምን እንደሆነ ታያለሽ። ስርዓትሽ ነ እኔ መቼም ቢሆን እሷ ገፋች ምትላላ ጉርስ ፈሪያን ወደ ውስጥ ውሰጃት። አክስቴ ምን ሆነሻል? በእውነት እኔ ምንም አላደረግኩም። የምን መግፋት ነው? እሺ ማሪ፣ ውስጥ አስገባ። ሂጅ፣ ፈጣሪ አለ። ሂጅ ቶሎ። ይኸውልሽ አክስትሽ እዚህ ነች። ወደ ሆስፒታልን ሂድ እያልኩሽ ነው። አንቺስ ብትሆኝ ሀሰር፣ እዚህ ነገር ላይ ለመጣላት አሁን ጊዜው ነው ብለሽ ታስበ? እኔ ማንንም ሰው አልገፋው። ምንድን ነው የሚያወሩት? ስሚኝ ሀሰር፣ አንቺ ለባብሽና እኔ እመጣለሁ። ማንንም አልገፈተርኩ። ነይ ወደዚህ ማሪ፣ ነይ እስኪ። እኔ አሳዛኝ ልጅ ነይ። ወይ አንቺ ሁለቱንም ማጣላት ትችያለሽ። አጥንትሽ አለመሰብሩ ነው ዋናው። የእውነት
ጎበዝ ተዋናይ ነሽ። ጎበዝ ተዋናይ ይወጣሻል። ምንድን ነው የማደርገው? ይህ እርግዝና ጉዳይ ረዥም ጊዜ ወሰደ። አሁን ይሄ ድራማ ሰለቸኝ። ቆይ ጫማሽን ላምጣ። ተረጋመሽ ልጅ፣ እንዴት እንደዚህ አይነት ነገር ታደርጋለች? የሆነ ነገር ልንገርሽ፣ ይቺ ሴትዮ ወደ ሆስፒታል መሄድ አትችልም፣ ካለበለዚያ እንጋለጣለን። ያምሻል እንዴ? እንዴት ነው የሆነ ነገር እንድንነግራት የምትጠይቂው? ይሄ ጥርጣሬ ያመጣል። ትክክል ነሽ። እንደዛ ከሆነ ከምርመራው ክፍል ታስወጫታለሽ፣ ወይ ዶክተር እንዳታናግር አድርጊያት። አሁን እኔ ይዛታለሁ። እሺ ማሬ፣ ማሬ ነይ፣ ማሬ ነይ፣ እኔ ቆንጆ እግርሽን ስጭኝ። በጣም ነው የሚያማው አክስቴ፣ በጣም ያማ። አክስትሽ ለአንቺ ህይወቷን ትሰጣለች። ነይ አሁን ማሪ። አመሰግናለሁ አይደል። እሺ ይቅርታ፣ ረስቼው ነበር። እዚህ ስለሆነ ያስገጠምከው የክላክሱ ሂሳብ መጀመሪያ ላይ ተከፍሏል ማለት ነው። አመሰግናለሁ። እና ካርዲዮና መልካም ቀን። አመሰግናለሁ። ፈሪሃ ተይ እባክሽ። ዛሬማ ፈሪሃ አንድ ጊዜ ቆይ። ምን መሆንሽ ነው ፈሪሃ? ፈሪሃ የት ነው የምትሄጂው? በዚህ ሳምንት መጨረሻ ቤት ደለለው እንደ አፓርታማ ያሳያል። ትወዷል ብዬ አስባለሁ። እኔ ከዚህ በኋላ የትም ቦታ ልውጣ ተወወጣ ለትንሽ ጊዜ ጋር ደምትለምሻ በቃቸው በኋላ ደውልላ። ኢሚራን ጊዜ አናግሪ። ምን እያደረግሽ ነው? ኢሚር ሳይርና ካንሱ ናቸው ፎቶን የሰጡ። ወጥመድ ውስጥ ሊያስገቡኝ ነው። ኢሚር እየነገርኩ ነው። አይገባህም እንዴ? ወጥመድ ነው እያልኩ እኮ ነው። እሺ ወጥመድ አዘጋጅቶልሻል። እሺ ግን ያ ፎቶ እውነት ነው ፈሪሃ? ምንም የተቀናበረ አይደለም። እናም ቀለበቱ እውነት ነው። አይገባሽም እንዴ? እኔ ስለ ወጥመዶቹ ግድ አይሰጠኝም። እኔ እውነቱ ነው ግድ የሚሰጠኝ። ያ ደግሞ እውነት ነው ፈሪሃ። ከዚህ ሊወጣ ነው። ሊወጣ ነው? ይሄ ይገርማል። ቆይ ለምን? በፈሪሃ ምክንያት። ሁሉም ነገር በእሷ ምክንያት ነው። ስሚ፣ በፈሪሃ ምክንያት እሱ መውጣቱ አይገርምም። ሲጀምር ለፈሪሃ ብሎ ነው እዚህ የመጣው አይደል እንዴ? እኔ ስለ እሷ ምንም ነገር ግድ አይሰጠኝም። ግን ኢሚር ልሄድ ነው። ሁሉም ነገር ልክ የሆነ መሰለሽ እንዴ? የሆነ ነገር አድርጊ ሰኒም፣ እባክሽ የሆነ ነገር አድርጊ እባክሽ። ምን ማለት እንችላለን ካንሱ? የኔ አስተያየት እኮ አያስፈልግም። አንቺ ትልቅና አዋቂ ሴት ነሽ። ተናደሽብኛል አይደል? አዎ አዝኜብሻለሁ። እባክሽ ተይ። እኔ ስናደድ የምለውን ነገር መስማት እንደሌለብሽ ታውቂያለሽ። እሺ መስማት ከፈለግሽ በጣም ተጸጽቻለሁ። ይኸው ይቅርታ። እሺ እንቶ ፈሪሃዊ
አቤት። እኔ ጉልሱም ነኝ። ጉልሱ? የፈሪሃ ዘመድ። ለመጠየቅ ነው የደወልኩት። ፈሪሃን አይታታል? አዎ፣ ወጣለች። ትምህርት ቤት አላየኋትም ነበር። አዎ፣ ከዛ በኋላ ቤት ነበረች። ጉልሱ፣ ምንድን ነው ነገሩ? መጀመሪያ ጓደኛ ለትዳር የታጨችበትን ፎቶ አየ። ከዛ ምንድን ነው የማወራው? ፈሪሃ በአንድ ጊዜ ነው ከቤት የወጣችው። እሷን ማግኘት አለብኝ። ምን? የምን መታጨት ነው? ምን ማለትሽ ነው ጉልሱ? እሺ፣ መጣሽ። በቃ ይቅርታቸው። ፈሪሃ አላገኘንም እና ስልክ ደግሞ አይመልስም። ምን ብናደርግ ነው የሚሻለን? ምናልባት ወይ ዛህራ ጋር መደወል እንችላለን ብዬ አስቤ ነው። ዛህራ ምንድን የምነግራት የሙሽሪቷ ልጅ እንደ ሞተና ልጃችን ላይ እንዳሳበቡ ከልጃችን እጅ ላድናት እንዳልቻልኩ ለምነግራት አቲስ ምን ልበላት? አንቺ ከሄድሽ በኋላ ይህ ቤተሰብ እንኳን ሊባል እንደማይችል ነው የምነግራት። እንደዛ ነው ወንድሜ። ክፍሏ ውስጥ ራሷ ላይ ቆልፋለች እኮ ስታሳዝን። እንዲሁ ዝም ብላ አላደረግኩትም ነው የምትለው። ከዛ በላይ አትልም። እናቷ በጣም ነው የናፈቀቻት። ብታደርገውም አትዋሽም። ቆይ እንዴት ትደፍራለች? አትደፍርም። መልካም ምግብ ሜቲ ነው። ናና አብረን እንጠጣ። አመሰግናለሁ፣ አመሰግናለሁ። እንደማታደርገው አታስመስል። እሺ ግን አንድ እሺ፣ እንኳን ደህና መጣ። ሰላም ሁሉ ሰላም። ወዴት ነህ? ትንሽ ሞክር። እሺ እሺ፣ እንጫወት። እሺ፣ አንተ ስለዚህ ማውራት እንደማትፈልግ አውቃለሁ። ግን ማን ነው ያንን ፎቶ በሩ ስር ያስገባው? በእርግጠኝነት ጥሩ ሰው አይደለም። እኔ ግድ የሚሰጠኝ ይመስላል።
አንሱ። የእሱ አንድ ሚስት እንደውም ያ ሰው የራሱ ቢሆን ከሚያገባኝ እኔ ምንድን ነው ያየሁት? እኔ ስላየሁት ነገር ብቻ ነው ግድ የሚሰጠኝ። እዛ ውስጥ በግድ ሆን የገባቸው እና ይሄ ማለት የሆነውን ነገር ልኪያስ ብለ ቢያንስ የሆነ ትርጉም ይኖረዋል። ምንም ማለት አይደለም። ገና ያን የሆኑ እሷ መጣ በግድ ወደ ጋብቻ እንደተመራች ምትነገ ይኖሩ የሆነ ትርጉም ይኖረ ሲጠሩ አሁን ምን ማለት ይችላል? ቆይ ቤተሰቧ እንዴት እንደሆነ ታውቃለህ አይደል? ወደ እኔ መምጣት አልቻለችም። ለምን? ውሸቶች ምክንያት። ብታደርገው ኖሮ ምን ይሆን ነበር? እኛ ፍቅር ይዞን ነበር። ምን ያህል ጊዜ ነው ቤተሰቦቿ ሊቆዩ የሚችሉት? እሷ እነዛን ውሸቶች ፈርታ ነበር። ለዛ ነው ራሷ ያልተከላከለችው። እኔ ስሰጋ ስትመለከት ነበር። እንደዛ ኮነ ቶ በቃ አይዞ ወንድሜን ያለውልሽ። ብዙ ተሰቃየ እኮ ሳችን ይሄ ነው። አዎ፣ እሱ ያለፈ ታሪክ ነው። ብዙ ሰዎች ሰሞኑን እየወጡ ነው። ወይዘሪ ሲሊንም ልትወጣ ነው። በስተመጨረሻ ወደ ምስራቅ ለመሄድ አስበዋል። እዛ የእርሻ ስራ መጀመር ትፈልጋለች። ወይዘሪ ሲሊን 9 ቁጥር አልነበረችም እንዴ? እነዚህ ሁለት ፊት ለፊት ያሉ አፓርታሞች ናቸው። እነዛን ሴቶች ማግኘት ያለብን ይመስለኛል። እርግጠኛ ነኝ ላራ ካሁን በኋላ የራሷ ቤት ውስጥ ለመኖር ትፈልጋለች። አዎ ልክ ነሽ እማዬ። የራሴ ቤት መኖር ያለብኝ ከሆነ ከዚህ ፎቅ እንደሚርቅ ግልጽ ነው። ቆይ መመናልሽ፣ እኔ እዚህ እየተሰቃየው ነው፣ አንቺ ደግሞ ሌላ ነገር ታወሪያለሽ። በጣም አመሰግናለሁ። ወይኔ፣ እኔ የእሱ ሐኪም መሆን አልቻልኩም። ወደ ቤት መሄድ አለብኝ። አጠናለሁ። ቻው። ቻው ላራ። ማድረጋት አልቻልኩም። አሁንም ወደ ህይወታችን ተመልሰናል። ምንም የተቀየረ ነገር የለም። ወደ እኔ ቦታ መጣሁ አይደል? እዚህ እኮ ማውራትና መጠጣት ነው የነበረብህ። ደህና ነኝ። ተሽሎኛል። ለእናንተን ካዳኑ መድኃኒቶች ለእኔም አንድ ነት ስጠኝ። እንነሳና ቤት ፈልስ። አያሆነ ለትንሽ ጊዜ እዚህ ቆያ። አንተን የተሻለ ለመሆኑ የት ልትሄድ ነበር? እኔ ጋ ቆ እና በዚህ ሳምንት ቤት እናስተካክል። እሺ፣ ግን ሌላ ቦታ ራስ ነሱት። ችግር የለውም። እሺ
ልጃችን ሞቷል። ፈሪያ ምንድን ነው ያለሽ? መመት በእውነት እኔ ምንም አላደረኩም። ለምንድን ነው እንደዚህ የማደርገው? እኔ አባት ለሆን ነበር እኮ መመት። ናስቲ መቆም እንኳን አቅቷል። አባታችን በጣም ነው የሚያዝ ነው። ና ሂጂልኝ። መመት ና እባክህ፣ አባዬ ይጨነቃል። ና እንግባ። ሂጂ በቃ። ና መመት እባክህ ና። ለመሆኑ አንቺ የት ነሽ? መመት ምንድን ነው የምታደርገው? ውስጥ እንግባ። ና ና ወደዚህ ና። ተይኝ በቃ። መመት ሰፋና እዚሁ ለክትትል ለጥቂት ሰዓታት እናስቀምጠዋለን። ደህና ይሆናል። አላሳስብም። እኔ ደክሞኛል። ላናገር ብቻ ደስ ይለኛል። እንዳዝንልሽ አታደርጊ። ራስሽን አታዋርጂ።